ቅሩብ እግዚአብሔር ለሔዋን ልብ ለሰማዕትነት መጠራት ምንኛ ደስ ይላል። ልቡናቸውን በማደንደን በሚደረገው ተአምራት በሚፈጸመው ማንኛውም በጎ ነገር ሁሉ ከጥፋታቸው ለመመለስ ያልፈለጉት ሮማውያን አይሁድ በኢየሱስ ክርስቶስ አምኖ በማስተማሩ ስለተበሳጩ አሳደዱት። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የመራ ግብራችን ተከታታዮች እንደምን ቆይታችኋል? ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ለንጊኖስ ሰማዕት በጌታችን በኢየሱስ ክርስቶስ ስም በማመናቸውና አምላክነቱን በመመስከራቸው በአሕዛብ ፊት መከራ የደረሰባቸው አያሌ ቅዱሳንና ቅዱሳት ሰማዕታት መኖራቸው ይታወቃል። ለጽድቅ ተጠርተው ለክብር ከበቁት ሰማዕታት መካከል አንዳንዶቹ ታሪካቸው ተዘግቦ ሥራቸው እየተነገረ ምሳሌነታቸው ለሌላቸው ሲገለጥ፣ ሌሎች ደግሞ ታሪካቸው ተዳፍኖ ይኖራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪካቸውን ዘግባላቸው ገብራቸውን ከምትነግርላቸው ሰማዕታት መካከል አንዱ አንዳይናው ለንጊኖስ ነው። ለንጊኖስ ትውልዱ ከዮናናውያን ወገን ሲሆን ሥራው የሮማ ወታደር ሆኖ ከጲላጦስ ጭፍሮች ውስጥ አንዱ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ጥፋት ምንም ወንጀል ሳይኖርበት የሰውን ልጅ ለማዳን ሲል በፈቃዱ በስቅላት እንዲቀጣ ሲፈርድበት ስቅላቱን እንዲፈጽሙ ጲላጦስ ትእዛዝ ከሰጣቸው ወታደሮች መካከል የነበረ ነው። የሰው ልጆችን ለማዳን ከሰማይ ሰማያት በመውረድ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ታላላቅ ተአምራትን እያደረገ የተጨነቁትን በማጽናናት የተቸገሩትን በመርዳት ሸክም የከበዳቸውን ሁሉ እያቀለለላቸው በኢየሩሳሌም ከተሞች ሲመላለስ የእጁን ታምራት የቃሉን ትምህርት አይተው ብዙ ሰዎች እንደተከተሉትና እንዳመኑበት የተመለከቱት አይሁድ በቅናት መንፈስ ተነስተው ሊገድሉት ፈለጉ። ለሞት የሚያደርስ ቀርቶ አንዳች ጥፋት ባያገኙበትም በፍርድ አደባባይ አቆሙት። በጲላጦስ ፊትም ቀርቦ ጲላጦስ ወንጀል እንደሌለበት ሲያረጋግጥ ሊፈታው ቢፈልግም አሳልፈ ካልሰጠህን የቄሳር ወዳጅ አይደለህም ስላሉት እጁን በሕዝብ ፊት በመታጠብ ከዚህ ሰው ደም ንጹሕ ነኝ በማለት አሳልፎ ሰጣቸው። ከአይሁድ ግን ደሙ በእኛና በልጆቻችን ላይ ይሁን ብለው ክርስቶስን ለመስቀል ወደ ቀራንዮ ተጣደፉ። ያኔ ነው ለንጊኖስ ከሌሎች ጓደኞቹ ጋር ክርስቶስን እንዲሰቅል መመሪያ የተሰጠው። ክርስቶስ መልካም ነገር ከማድረግ በስተቀር አንዳች በደል እንደሌለበት የተረዳው ለንጊኖስ ክርስቶስን ለመስቀል ልቡ አልፈቀደም። የአይሁድ ክፋትና ምቀኝነት የዋህ ደግና ርሩ የሆነውን ክርስቶስን እንዲሰቅሉ መነሳታቸውን ሊቀበለው ስላልቻለ ማዳንም እንደማይችል ስለሚያውቅ ከጓደኞቹ በመለየት አካባቢውን በመልቀቅ ሸሽቶ ቆይቷል። ለበደላቸው ወሰን የሌለውና የሚያደርጉትን የማያውቁት አይሁድ ሥራቸው ሁሉ በተንኮል የተሞላ ነውና በክርስቶስ ላይ የፈጸሙት ጥፋት ሳይበቃቸው ማንኛውም ሰው ከእርሱ ጋር ተባባሪ እንዲሆንላቸው እነርሱ ብቻ ወንጀለኞች እንዳይሆኑ በማሰብ በክርስቶስ ሞት ያልተባበረ እንደ ንጉሥ ስቅላት ይቆጠራል፣ ከምኵራብም ይባረራል በማለት እጅግ በጣም የሚያስገርም አዋጅ ተናገሩ። በአንድ በኩል የክርስቶስን ንጹሕነት የተረዳው፣ በሌላ በኩል ከምኵራብ መባረሩ ያሳሰበው ለንጊኖስ የአይሁድ ቅጣት እንዳይደርስበት በመፍራት ከሸሸበት ተመልሶ ወደ ቀራንዮ በመውጣት ክርስቶስ በመጨረሻዋ ሰዓት ተፈጸመ ካለ በኋላ ሮማውያን
የሁለቱን ሽፍቶች አጥንት ሲሰብሩ እርሱ ደግሞ ከሞተ መቼም አልጎዳውም ብሎ የጌታን ጎኑን ወጋው። ያኔ ነበር ከጌታ ግራ ጎን ውሃና ደም ወጥቶ በሽተኛ አይኑን ስለነካው አይኑ ይበራለት። ክርስቶስ በሕይወት ዘመኑ ያከናወናቸው የነበሩት ተግባራት ያስገርሙት የነበረው ለንጊኖስ የክርስቶስ ነፍስ ከሥጋው ተለይታ ባለችበት ሰዓት አይሁድን ለማስደሰት ጎኑን ሲወጋው የወጣው ውሃውና ደም በጨለማ ተውጣ የነበረች አይኑን ሲያበራለት እጅግ ተደነቀ። ለእርሱ የተደረገለት ድንቅ ተአምራት ብቻ ሳይሆን ክርስቶስ በተሰቀለ ጊዜ ግዑዛን ፍጥረታት የሆኑት ፀሐይና ጨረቃ የክርስቶስን እርቃን ለመሸፈን ፀሐይ ስትጨልም፣ ጨረቃ ደም ስትለብስ ተመለከተ። አለቶች ሲሰነጣጠቁ፣ ሙታን ከመቃብር ሲነሱ አየ። ክርስቶስም በሦስተኛው ቀን ከሙታን ተለይቶ በተነሳ ጊዜ የሆነውን ሁሉ ሰምቶ እግዚአብሔር ምስጢሩን ይገልጽለት ዘንድ በጸሎት ጠየቀ። በዚህ ጊዜ ነው በእግዚአብሔር ፈቃድ ቅዱስ ጴጥሮስ እንዲያስተምረው የተላከለት። ሊቀ ሐዋርያት ቅዱስ ጴጥሮስም ነቢያት ስለ ጌታችን ስለ መከራ መሰቀሉ፣ ስለ ሞቱ፣ ስለ መነሳቱ፣ ስለ እርገቱም ትንቢት እንደተናገሩ እርሱም ከቅድስት ድንግል ማርያም በሥጋ ተወልዶ ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ አስረዳው። ለንጊኖስም በቅዱስ ጴጥሮስ ቃል አመነ። አስቀድሞ በተአምራትና በልዩ ልዩ ድንቅ ምልክቶች ልቡ የተነካው ለንጊኖስ ሊቀ ሐዋርያት ቅዱስ ጴጥሮስ እንደ አባት ሆኖ የክርስቶስን የመወለድና የመሞቱን ብሎም የመነሳቱን ደግሞ እንደሚመጣ የነገረውን ቃል በማሰብ የክርስቶስ ሐዋርያ ለመሆን ወስኖ የወታደርነት አገልግሎቱን በመተው ወደ ቀጵዶቅያ ሄደ። በዚያም ስለ ኢየሱስ ክርስቶስ ስም እንደ ሐዋርያ ሰበከ። ብዙ ወገኖችንም ወደ ክርስትና መልሷል። ልቡናቸውንም በማደንደን በሚደረገው ታምራት በሚፈጸመው ማንኛውም በጎ ነገር ሁሉ ከጥፋታቸው ለመመለስ ያልፈለጉት ሮማውያንና አይሁድ ለንጊኖስ በኢየሱስ ክርስቶስ አምኖ በማስተማሩ ስለተበሳጩ አሳደዱት። በክርስቶስ ላይ የፈጸሙት ግፍ ሳይበቃቸው ስለ ክርስቶስ የሚመሰክሩትን ሁሉ እያሳደዱ ማሰር፣ መግደል ጀመሩ። የጽድቅ አርበኛ እንዲሆን የተመረጠውን ለንጊኖስንም ለመግደል በመወሰን ለንጉሥ ጢባሪዮስ ቄሳር አመልክተው በቀጰዶቅያ ከተማ ተይዞ ሐምሌ 23 ቀን አንገቱን ተሰይፎ በሰማዕትነት እንዲያርፍ አደረጉት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ምንጭ ስንክሳር ሐምሌ 23 ሁላችንም ብዙ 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 እጅግ በጣም ብዙ ነገር ተደርጎልናል። ታዲያ ጌታችን ካደረገልን ነገር ተነስተን በፍቅሩ ተማርከን እስከ ዘላለሙ የሱ ተገዢዎች ልንሆን አይገባም? መልሱን ለእናንተው ተውኩት። እግዚአብሔር አምላክ ለሁላችንም የሕይወትን ቃል በልቡናችን አኑሮ ዘላለማዊውን ርስት እንድንወርስ ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።